ይህ የአዲስ 1879 የግርጌ ማስታወሻ ነው። አንጢ ላሪዮስ ለተቸገረ የማያዝን ለተራበ የማይራራና የማይሰጥ ንፉግ ባለጸጋ ሰው ነበር። ከዕለታት በአንድ ቀን ነዳያን በመንገድ ተቀምጠው ሳለ አንጢ ላሪዮስ ሲያልፍ አይተው ይህ ጽኑ ጨካኝ ባለጸጋ ለተቸገረ ሰው የማያዝን ተባባሉ። ከመካከላቸውም አንዱ ግን ሄጄ ሰጥቶኝ በልቼ ጠጥቼ ብመጣስ አላቸው። እነርሱም አብልቶህ አጠጥቶህ አትመጣም፣ እንዲያውም አይሰጥህም ሲሉ መለሱለት። ነዳዩም በተወራረደው መሠረት ወደ ንፉጉ ባለጸጋ ሄደ። አንጢ ላሪዮስ ምግብ አቅርቦ ለመመገብ ሲዘጋጅ ነዳዩ ደረሰ። ስመ እግዚአብሔርንም እየጠራ ከሚበላው ያካፍለው ዘንድ ሊለምነው ገባ። የዝሆን ጆሮ ይስጠኝ ብሎ እንዳይቶ የሚጠራው የእግዚአብሔርን ስም ነው። በዚህም በጣም ተናዶ በያዘው ዳቦ ወርውሮ ነዳዩን ፈነከተው። ከረሃብ የሚብስ ምንም የለምና ደሙን እያንጠባጠበ ዳቦውን አንስቶ በላ። ለምልክትም እንዲሆን ትንሽ ዳቦ አስቀርቶ ወደ ጓደኞቹ ተመለሰ። በዚያች ሌሊት ባለጸጋው አንጢ ላሪዮስ ራእይ አየ። ያየውም ራእይ እንዲህ ነበረ። ነፍሱ ከሥጋው ተለይታ መላእክት ጽልመት እያዳፉ ይዘዋት ሲሄዱ፣ መላእክተ ብርሃንም ከኋላ ይከተሏት ነበር። እርስ በርሳቸውም ሲነጋገሩ እናንተ ከዚች ነፍስ ምን አላችሁና ትከተላታላችሁ? አሉ መላእክተ ጽልመት። መላእክተ ብርሃንም ምነው ትናንት ለተራበ ድሃ ብልቶ የለምን? ብለው ሲመልሱላቸው መታው እንጂ ለድሃው መቼ ሰጠው? በማለት ይከራከሯቸው ጀመረ። እንግዲያውስ ትክክለኛውን ፍርድ እንዲሰጥ ራሱ ነዳዩ ይጠራ ተባለ። ድሃውም ሲመጣ ትላንት ያጠገብኸኝ ባለጸጋ ሆይ ከዚህ ያመጡህን? ከረሃቤ ጽናት የተነሣ በትሮ አልታወቀኝም ብሎ ሲመሰክር መላእክተ ብርሃን ከመላእክት ጽልመት ነፍሱን ተቀበሏት። በበነጋውም በዚህ ዓለም ሳያውቁ የሰጡት ገንዘብ ይህንን ያህል ያስጠቀመ፣ አውቀውና ወደው የሰጡትማ ምን ያህል ያስጠቅም ብሎ ነዳያንን ሰብስቦ ያለ ገንዘቡንና ንብረቱን ሁሉ ጨርሶ ሰጥቶ ወይም አከፋፍሎ መንኖ መሄድ ጀመረ። በመንገዱም ገንዘብ መስጠቱን ሰምተው የመጡ ነዳያንን አገኛቸው። ርቧቸውና ጠምቷቸው ስለነበር ተጨነቀ። ገንዘብ የለኝም፣ ነገር ግን ሽጡኝና በምታገኙት ገንዘብ ተጠቀሙ አላቸው። ችግራቸው ለሰው ከማዘን በላይ ሆኗልና በሰላሳ ወቄት ሸጠው ገንዘቡን ተከፋፈሉ። ወደ ግብፅ የወረደ ዮሴፍን በቸርነቱና በምሕረቱ የጎበኘው የቅዱሳን አምላክ እግዚአብሔር ከአንጢ ላሪዮስም አልተለየም። እረኝነት በገባበት ቤት ሲያርሱሎ ማታ ከደረቅ ቦታ ሳር ለምልሞ ከጭንጫ አለት ውሃ ፍልቆ ሲያርስባቸው የዋላቸውንና የሚጠብቃቸውን ከብቶች ይመግብ ጀመረ። ይህንን ኃይል እግዚአብሔር የሞላበትን ድንቅ ተአምር የተመለከቱ በሙሉ ያደንቁ ነበረ። የጻድቃንን ክብር መግለጥ ልማዱ የሆነው እግዚአብሔርም ከተወለደ ጀምሮ ድዳ የነበረ እንዲሁም ምንም መስማት የማይችል ሰውን በአንጢ ላሪዮስ እስትንፋስ ድህነት ሥጋ እንዲያገኙ አደረገ። በዚህም ክብሩ ስለተገለጠበት ያንን አካባቢ ትቶ ኮበለለ። ምክንያቱም እግዚአብሔር በሰጠው ጸጋ መኩራት፣ ውዳሴ ከንቱን መፈለግ፣ አቦ አቦ በሉኝ አክብሩኝ ማለት የእግዚአብሔር ሰዎች ጠብ አይደለምና ነው። በተጨማሪ ማንም ራሱን ከፍ ማድረግ ቢፈልግ ዝቅ ይበል የሚለውን ኃይለ ቃል ያረጋግጠልናል። ለታይታ ስምን በዓለም ለማስነገር በሥጋዊ ፈቃድ በመነሳሳት የማይፈጸም ምጽዋት ይህንን ወደ መሰለ ክብር ያደርሳል። አንዳንዶች ለቤተ ክርስቲያን ሲረዱ፣ ለነዳያን ሲመጸውቱ፣ ስማቸው ለመላው ምእመን እንዲነገርላቸው ሲሞት እንኳን ሌላው ከሚቀበርበት ሳይሆን ለእነርሱ ብቻ በተለየ ስፍራ እንዲቀበር
ሊሰሩ ይሻሉ። ይህ ሁሉ ግን ስጋዊና ውጤቱም ውዳሴ ክንቱ ብቻ ነው። በማቴዎስ ምዕራፍ 6 ቁጥር 2 ላይ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከብሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ ይላል። አምጣ ላሪዮስ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መብሪያ ማኅበረ ቅዱሳን ከሰይጣን ጋር የተደረገ ቃለ መጠይቅና ሌሎች መጣጥፎች፣ ግጥሞች፣ አባባሎች፣ ምሳሌዎችና ወጎች ባሉት መጽሐፍ ላይ ይህን ታሪክ ሰፍሮ አገኘ ነው። እኛም አቀረብ ነው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን በወዳጅነታችን እንዝለቅ። ፍቅር፣ ሰላም፣ ጤና ከእናንተ ጋር ይሁን። ከልብ እናመሰግናለን። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንገናኛለን። የዚያ ሰው ይበለን። እጅ ነስተናል። እናመሰግናለን ብለናል። አዲስ 1879